ይህ ሴሽን ከባለፈው የቀጠለ ሴሽን ነው። ባለፈው ላይ ስለ ሪድሚ ፋይል እና ስለ ጊት ኢግኖር ፋይል እናያለን ብዬ ነበረ። ከዛ ውስጥ ሪድሚ ፋይል እናይተናል። ጊት ላይ ሁለት ፖፑላር የሆኑ ፋይሎች አሉ ብለናል፣ ሪድሚ ፋይል እና ጊት ኢግኖር ፋይል። ስለዚህ በዚህ ሴሽን ደግሞ ስለ ጊት ኢግኖር ፋይል እናያለን ማለት ነው። ለመጀመሪያ ያክል ዋት ኢዝ ጊት ኢግኖር ፋይል የሚለውን ለማየት እንሞክር። ጊት ኢግኖር ፋይል ማለት ፕሮጀክታችን በአብዛኛው የምንጽፈው ያው ሶፍትዌር ኢንጂነሮች ከሆናችሁ ሶፍትዌር ኮዶች ነው ፕሮጀክታችሁን ትራክ የምታደርጉበት። ሶፍትዌር ፕሮጀክታችን ክሊን እንዲሆን የምንጠቀምበት ፋይል ነው። እንዴት አድርገው ክሊን ያደርግልናል? በእያንዳንዱ በምትጠቀሙት ፕሮግራሚንግ ላንጉጅ የማያስፈልጉ አይነት ፋይሎች አሉ። እዛው ፕሮጀክት የምትሰሩበት ፎልደር ውስጥ ሆኖ ግን ትራክ መደረግ የማይፈለጉ ፋይሎች ሊኖሩ ይችላሉ። እነዛን ፋይሎች ጊት ባይ ዲፎልት ትራክ ያደርጋቸው ጀስት ፎልደር ውስጥ እስካለ ድረስ፣ በቃ ሎካል ሪፖስተሪ ውስጥ እስካለ ድረስ ወይም ሪሞት ሪፖስተሪ ውስጥ እስካለ ድረስ እነዛ ፎልደሮች ወይም ፋይሎች እነዛን ትራክ የማድረግ ኃላፊነት አለ ባይ ዲፎልት ሁሉንም ማለት ነው። ነገር ግን አንዳንድ ፋይሎች ቢደረጉም ባይደረጉም ኢፌክት የላቸው። ስለዚህ እዛው ፎልደር ውስጥ ኪፕ ትራክ እንዳይደረጉ የምትፈልጉትን ፎልደሮች ጊት ኢግኖር ፋይል ውስጥ ትነግሩታላችሁ ማለት ነው። ስለዚህ ጊት አውቶማቲካሊ እነዛን ፋይሎች ትራክ አያደርግልን። ስለዚህ ኮዳችን ክሊን የሆነ ኮድ ይሆናል። ለምሳሌ ጃቫ እየተጠቀምን ከሆነ ፓኬጅ ያደረግናቸው ጃር ፋይሎች፣ ባይነሪ ፋይሎች ምናምን አያስፈልጉንም። በየሰዓቱ ራሳቸውን ቼንጅ ያደርጋሉ፣ ነገር ግን ፓርት ኦፍ ኮድ አይደሉም። ራሱ አውቶማቲካሊ ኮምፓይለሩም ቢውልድ ቴክኖሎጂያችንም እነሱ ናቸው ክሬት የሚያደርጉልን እንጂ እኛ ኮዱ ላይ ፕሮጀክታችን ኪፕ ትራክ ስናደርግ እነሱ ቢደረጉ ኢፌክት አይኖራቸው። ምክንያቱም ኤቭሪ ታይም እናንተ ኮዱን የጃቫውን ኮድ ሌላ ዴቨሎፐር ካወረደው የራሱን የሆነ ባይነሪ ፋይል ይፈጥርለታል፣ የራሱ ፓኬጅ ማድረግ። ስለዚህ እነዚህ ፋይሎችን ትራክ ማድረግ አይጠብቅም። ለምሳሌ ፓይተን ላይ የራሱ የሆነ ባይነሪ ፋይሎች፣ የራሱ የሆነ የማያስፈልጉ ፋይሎች ይኖራሉ። ለምሳሌ ማክ እየተጠቀማችሁ ከሆነና ትራክ እያደረጋችሁ ከሆነ ጊት ላይ ፋይል ዶት ዲስቶር የምትባል ፋይል ያስቀምጣል። ዶት ዲስቶር ምንም የምጠቀም ፋይል አይደለችም፣ ፓርት ኦፍ ኮድ አይደለችም፣ ግን ራሱ ያስቀምጥባችኋል። እሷ በየጊዜው ቻንጅ ባላት ቁጥር እኛ ትራክ ማድረግ አይጠበቅብንም። ኖድ አፕሊኬሽኖች፣ ጃቫስክሪፕት አፕሊኬሽኖች እየሰራችሁ ከሆነ ኖድ ሞጁሎች አሉ። እነዛን ኖድ ሞጁሎች ኪፕ ትራክ ማድረግ አይጠበቅበትም። ስለዚህ እነዚህ እዛው ፓርት ኦፍ ፕሮጀክት ሆነው ነገር ግን ትራክ የማይደረጉ ፋይሎችን የምናስቀምጥበት ፋይል ጊት ኢግኖር ፋይል ይባላል ማለት ነው። ኦኬ፣ ስለ ጊት ኢግኖር ይሄን ያልካልን እንዴት እንደምንፈጥር ፕሮጀክታችን ላይ እንይ። ጊት ኢግኖር ፋይልን ለመፍጠር አንደኛ በምንፈልገው ቴክስት ኤዲተር ሎካል ሪፖዚተሪ ላይ ፈጥረን ፑሽ ማድረግ እንችላለን፣ ወይም እዛው ጊትሀባችን ላይ እንዳለን ጊት ኢግኖር ፋይል የምንፈጥርበት ሜካኒዝም አለ። ከዚ ውጭ ጊት ኢግኖር ፋይል ለእያንዳንዱ ፕሮግራሚንግ ጄኔሬት ማድረግ የምንችልበት ሜካኒዝም አለ። ሶስቱንም አይነት መንገድ በዚህ ሴሽን እናያለን ማለት ነው። ስለዚህ አሁን ፕሮጀክት ላይ ልሂድና ኤግዛምፕል ሬፖ የሚባለው ፕሮጀክት አለ። እዚህ ላይ በምትፈልጉት ቴክስት ኤዲተር ጊት ኢግኖር ፋይል መፍጠር ትችላላችሁ። ለምሳሌ ኖርማሊ ከኮማንድ ላይ ልፍጠረው። ተች የምትል ኮማንድ አለች። ተች ጊት ኢግኖር ፋይሎች የሚጀምሩት ዶት ብለው ሲጀመር አንድ ሪፖስተር ላይ ሊኖር የሚችለው አንድ ጊት ኢግኖር ፋይል ነው። ጊት ኢግኖር ፋይልን ዶት እንልና ጊት ኢግኖር ብለን እንጽፋለን በስሞል። ስለዚህ ዶት ጊት ኢግኖር ነው የምንለው። ስለዚህ ጊት አውቶማቲካሊ እንደዚህ አይነት ፋይል ካየ ኦ ጊት ኢግኖር ፋይል ነው ብሎ ራሱ ያውቀዋል ማለት ነው። ኢንተር ለዋለው። ስለዚህ ይሄውና የፈጠርኩት ፋይል በምትፈልጉት ቴክስት ኤዲተር መፍጠር ትችላላችሁ። እኔ በኮማንድ ላይ ስለፈጠርኩት ነው። እችትና ፋይል። ስለዚህ ጊት ኢግኖር ፋይል ላይ ያለውን ሲንታክስ ብናይ ልክፈታትና በቪዥዋል ስቱዲዮ ኮድ ምን ምን ሲንታክስ እንዳለ እንይ። የመጀመሪያው ሃሽታግ ነው። ሃሽታግ ብለን የምንፈልገውን ብጽፍ ያህን ነገር እንደ ኮሜንት ነው የሚያየው። ያው ፕሮግራሚንግ የምታውቁ ልጆች ኮሜንት ምን ማለት እንደሆነ ታውቃላችሁ። ጀስት ኮሜንት ማለት ምን ማለት ነው? ፓርት ኦፍ የዛ የምንጽፈው ፕሮግራሚንግ ላንጉጅ ሲንታክስ ያልሆነ ጀስት እንደ ሜሴጅ ምናምን ኮምፓይለራችን ያንን ነገር የሚያነበው ኮምፓይለራችን ምንም ኢግኖር እንዲያደርገው ይሄ ፓርት ኦፍ ኮድ አይደለም። ጀስት ይሄ ለኢንፎርሜሽን ነው። ስለ ለቲም ኢንፎርሜሽን የምናገር ከሆነ ይሄን ጊት ኢግኖር ለምን መጻፍ እንደፈለግኩ ምናምን ኢንፎርሜሽን የምጽፍ ከሆነ ኮሜንት አደርገዋል። ኮሜንት ለማድረግ ጀስት ሃሽታግ ብለን የምንጽፈው ነገር ይሄ አንድ ኮሜንት። በዚህ ሃሽታግ ለኮሜንት ጠቅመናለች። ሁለተኛ ስታር ነው። ስታር ጊት ኢግኖር ፋይል ላይ የምትወክል ኦል ለማለት ስታር የሆነ ፋይል ስም ካረኩኝ ኦል በዛ ያን ፋይል ስም፣ ፎልደር ካረኩኝ ኦል ፎልደርስ። ሌላ ጥያቄ ምልክት ነው። ጥያቄ ምልክት ደግሞ ዋን ካራክተር ነው የምትወክለው። እቺ ያው ስታር ኦል ሲባል ዜሮ ኦር ሞር ነው፣ ዜሮ ኦር ሞር። እቺ ግን ዋን ካራክተር ነው የምትወክለው። ኦር ኦል ከምለው ዜሮ ኦር ሞር ትልበል። ጥያቄ ምልክት ደግሞ ዋን ካራክተር በቃ የምትወክለው። ጥያቄ ምልክት ካረጋችሁ ያቺ ነገር ዋን ካራክተር፣ ዋን ካራክተር እንደ ፕሌስ ሆልደር ነው የምታገለግል አንድ ካራክተር። ስታር ደግሞ ለዜሮ ኦር ሞር ካራክተሮች እንደ ፕሌስ ሆልደር ታገለግላለች። ከዛ ብሎክ ብራኬት አድርጋችሁ
የሆነ ነገር ብጽፉ ደግሞ እዚህ ጋር ፓተርን ነው የምጽፉበት። እዚህ ውስጥ የምጽፉት ፓተር ሬጉላር ኤክስፕሬሽኖች። ያው እዚህ ጋር ሬጉላር ኤክስፕሬሽኖች ምን እንደ ብዙ አይነት አሉ። የራሳችሁን ሬጉላር ኤክስፕሬሽን መጻፍ ትችላላችሁ። ስለ ሬጉላር ኤክስፕሬሽን እዚህ ላይ ሴሽኑ ላይ ምንም እንትን አንልም፣ ግን ሬጉላር ኤክስፕሬሽን እዚህ ጋር ጽፋላችሁ። ለምሳሌ ይሄ ኤቢሲ ማለት እንደዚህ ኤ ኦር ቢ ኦር ሲ ማለት ነው እንደዚህ። ስለዚህ ሬጉላር ኤክስፕሬሽን እዚህ ጋር ፓተርን እንጽፋለን። ሌላ ከፓተርን ውስጥ ለምሳሌ ኤ ሃይፈን ዚ ብል፣ እቺ ደግሞ ሬንጅ እንደምትወክለው ከኤ እስከ ዜድ እያልኩ። ስለዚህ ይሄ ከኤ እስከ ዜድ ያሉትን ይወክላል፣ ከኤ ቱ ዜድ። እንደዚህ ባረገው ኤ ዚ ብለው ከካፒታል ኤ እስከ ስሞል ዜድ እንደያለ ነው። ስለዚህ ኤ ቢ ሲ ዲ በቃ በአልፋቤት ሁለቱን የሚያጠቃልል አሁን ፓተርን መጻፍ ብፈልግ ኤ አብቱ ዚ ኤ አብቱ ዚ የሚወክለው ሁሉንም የላቲን አልፋቤቶ የሆኑትን ሌተሮችን የሚወክልልን ነው ማለት እነዚህ እነዚህ ሲምቦሎች አሉ። ሌላ ፎርዋርድ ስላሽ ነው። ይሄ ፎርዋርድ ስላሽ ዳይሬክተሪዎችን ወይም ፎልደሮችን የምንለያይበት እንደ ሰፓሬተር የሚጠቅመን ነው። ፎር ኤግዛምፕል ስላሽ ጃቫ ስላሽ ኤስአርሲ ስላሽ ሪሶርስ እንደዚህ ስላሽ እንደዚህ እንደዚህ የምንላቸው እያንዳንዱን ይሄ ፎልደር ነው ስላሽ ይሄ ፎልደር ነው ስላሽ ይሄ ፎልደር እንደዚህ እያደረግን ሰፓሬተር የዳይሬክተሪዎች ወይም የፎልደሮች ሰፓሬተር ይሄ ስላሽ የምንለው ምልክት ነው። ዳይሬክተሪ ሰፓሬተር ለበ ሌላ ለምሳሌ ቢን የሚባል ፎልደር አለኝ። ቢን ብለን ስላሽ ብለን ሁለት ስታር ብናደረግ ምን እያልኩ ነው? ቢን ውስጥ ያሉትን ሁሉንም ፋይሎች እያልኩ ኦል ፋይልስ ኢን ቢን ዳይሬክተሪ እንደማለት። ሌላ እቺ ሁለት ስታሯ በዳይሬክተሪ መሀል ካለች ለምሳሌ ስላሽ ኤ ስላሽ ስታር ስታር ስላሽ ቢ ብል እንደዚህ ቢሆን ለምሳሌ የመጀመሪያው ስላሽ ባይኖር ራሱ እንደዚህ ብል ምን እያልኩ ነው? በኤ እና በቢ ምንም አይነት ዳይሬክተሪ ኑር እነሱን ዳይሬክተሪዎች በሙሉ አጠቃልልኝ ማለት። ለምሳሌ ኤ ስላሽ ቢ ሊሆን ይችላል። ዜሮ ኦር ሞር ነው የምትወክለች። እንደዚህ ቢ ሊሆን ይችላል ዳይሬክተሪው። ኤ ስላሽ የሆነ ቢን የሚባል ሊኖር ይችላል በመሀላቸው፣ ከዛ ቢ በመሀላቸው ምንም አይነት ዳይሬክተሪ ሊኖርም ላይኖርም ይችላል። ግን ኤ ብሎ ጀምሮ ኤ የሚባል ዳይሬክተሪ አለ በመሀላቸው ምንም ካለ፣ ከዛ ደግሞ ሌላ ቢ የሚባል ዳይሬክተሪ አለ ማለት ነው። ለምሳሌ እዚህ ጋር ኤ ስላሽ ስላሽ ጃቫ ስላሽ ሪሶርስ ስላሽ የሆነ ነገር ኢሜጅ፣ ግን ቢ ብሎ ይጨርስ። በመሀላቸው እች የምትወክለው ሁለት ስታራ በመሀላቸው ምንም አይነት ፎልደር ይኖር የምትለዋል ነው ማለት። ሌላ ፓተርኖች እየጻፍን አሁን ለምሳሌ እንደዚህ አይነት ፓተርን ኤ ኦር ቢ ኦር ሲ ማለት ነው። ይሄ ኦር ዚ ከፊት ለፊቱ ኤክስክላሜሽን ማርክ ካስቀመጥኩ አሁን ለምሳሌ ኤ ቢ ሲ ይሄ ወይ ኤ ወይ ቢ ወይ ሲ ማለት ነው። ከፊት ለፊቱ እዚህ ጋር ኤክስክላሜሽን ማርክ ባስቀምጥ ከሶስት ውጭ የሆነ እንደማለት። ኤክስክላሜሽን ማርክ ደግሞ ኖት የሚለውን ነው የምትወክልኝ። ኖት ኤ ኦር ቢ ኦር ሲ ይህ ማለት ዲ ሊሆን ይችላል፣ ኢ ኤፍ ጂ እነዚህም በቃ ያሉትን ሌተሮች ሊወክል ይችላል ማለት ነው። የሆነ ፓተርን ጽፋችሁ እንደዚህ አሁን እዚህ ጋር ከፊት ለፊት ካረኩበት ከነዚህ ውጭ እያልኩት። ስለዚህ አልፋቤት ካስገባው ይህን ፓተርን አይወክልኝ፣ ቁጥሮች ባስገባ ይህን ፓተርን ይወክልኛል። ምክንያቱም ኔጌሽን አድርጌዋለሁ። ይሄ አልፋቤት ብቻ ነው የሚይዘው የእሱ ኔጌሽን ኖት፣ ሌሎች ቁጥሮች ካራክተሮች ምናምን ናቸው ማለት። ሌላ ስኬፕ ካራክተር ነው። ፎር ኤግዛምፕል አንዳንዴ ፓተርናችሁ ላይ ሃሽታግ ቢኖረው ለምሳሌ ሃሽታግ ብዬ የሆነ ነገር ባረግ እንደ ኮሜንት ነው ያው ብያለሁ። ነገር ግን ሃሽታግንም እኮ ፈልጊያታለሁ። የዚህን ጊዜ ይችን ካራክተር ስኬፕ ማድረግ ከፈለግኩኝ ከፊት ለፊቱ ስላሽ። ስለዚህ ይችን እንደ ኮሜንት ማድረጊያ ሳይሆን ትሪት የሚያደርጋት ራሷ እንደቻለች ካራክተር ነው። ለምሳሌ ስታር ቅድም ዜሮ ኦር ሞር ነው፣ ነገር ግን ስላሽ ስታር ብለው የሆነ ነገር ባረግ የሆነ ፓተርን ነገር ብጽፍ ምናምን እችን የሚያዝልኝ እንደ ስታር ነው እንጂ እንደ ቅድሙ አይደለም ማለት ነው። ስለዚህ ይቺ ስላሽ ደግሞ ብቻዋን ሌላ ደግሞ እንደምታገለግለች ቅድም ለዳይሬክተሪ ሰፓሬተር፣ አሁን ደግሞ ከፊት ለፊት ካረጋችኋት ከአንድ ካራክተር በፊት እንደ ስኬፕ ካራክተር ታገለግላለች ማለት ነው። ስለዚህ እነዚህ ዋና ዋና የሚባሉት ጊት ኢግኖር ፋይል ላይ መያዝ ያለብን ነገሮች ናቸው። ኦኬ፣ ስለዚያው ይህን ነገር ላጥፋና ለዚህ ለፕሮጀክቴ ጊት ኢግኖር ፋይል ልጻፍለት። አሁን ባዶ ነው ጊት ኢግኖር ፋይል ላይ ምንም ነገር የለው። ፋይሎች ነበሩኝ ከአንድ እስከ ሰባት ፋይሎች። አሁን ምን ፈለግኩኝ? ኖርማሊ አንድ ፋይል ብፈጥር ኒው ቴክስት ፋይል የሆነ ፋይል ፈጠርኩኝ እንበል ኤት የሚባል ስለዚህ ይሄ ቼንጅ ነው አይደል? አዲስ ፋይል መፈጠር ጊት ላይ። ይህንን እስቲ ጊት ስታተስ ልበለው።
ኢት ጊት ኢግኖር ትራክ እየተደረገች አይደለም፣ ምክንያቱም ገና አሁን የጨመርኳት ፋይል ናት። ሌላ ኤዝ ዶ ቴክስትም ትራክ አልተደረገም፣ አዲስ የተፈጠረ ፋይል ነው። አድ ብረረገዎች ሁለቱንም እችላለሁ። ጊት አድ፣ ጊት ኮሚት ኤንድ ጊት ፑሽ። እስኪ ይህንን ጊትሀብ የሌለው እዚህ ኤግዛምፕል ሬፖ ላይ ጊት ኢግኖር ፋይል አለች፣ ኤ ዶት ቴክስት አለች። ብነካው ጊት ኢግኖር ፋይል ላይ ምንም የለም። አሁን እስቲ ጊት ኢግኖር ፋይል ላይ እንዴት ነው የሚጻፈው የሚለው እንጂ ለማየት ለምሳሌ 9.txt የሚባል ፋይል አለ። እሱ ቢፈጠርም እሱን ፋይል ትራክ አታርገው። አሁን አዲስ ፋይል ስትፈጥር እንዴት ትራክ እንዳደረገው አያችሁልኝ። ኤ ዶት ቴክስት የሚባል ፈጠር ካለኝ ፑሽ አርገዋለኝ። ያው ኮሚት አድርጌ ምናምን ፑሽ አረግኩ። ነገር ግን ምን አረግኩኝ? ምን ፈለግኩኝ? እዚህ ላይ 9.txt የሚባል ፋይል ብፈጥርም ቢኖርም ትራክ አታርግ። ለምሳሌ 9.txt አለኝ እንበለችን። ኮፒ ላርጋትና ስሟን ናይን ልበላት። 9.txt ቴክስት ፋይል ወይ 9.txt የሚባል ፋይልን ትራክ አታርገው ብለዋል ብየዋል። አሁን 9.txt የሚባል ፋይል ተፈጥሯል። እስቲ ጊት ያቤ ላይ ጊት ስታተስ ልበል የሚለኝ አሁን ጊት ኢግኖር የሚባለው ፋይል ሞዲፋይ ሆኗል ነው የሚለው። ግን 9.txt የሚባል ፋይል እኮ ፈጥሬያለሁ፣ እሱ ምን አላረገውም? ትራክ አላረገውም። ስለዚህ ይህን ቼንጅ አድ ማድረግ ፑሽ ባረግ እና ይህንን ፔጅ ሪፍሬሽ ባረገው ጊት ኢግኖር ፋይል አለች። ያው የፈጠርኩት ቼንጅ 9.txt አታስገባ ያልኩበት 9.txt ግን ትራክ አልተደረገችም፣ አልገባችም ማለት። ስለዚህ ስፔሲፊክ ፋይል ከጻፋችሁ ያን ፋይል ትራክ አያደርገው። አዲስ ፋይል ለምሳሌ አዲስ ፋይል ለምሳሌ ቴን ዶት ቴክስት ፋይል ተፈጠረ። አሁን ጊት ስታተስ ብል ቴን ዶት ቴክስት የሚባል አንትራክ የተደረገ ፋይል አለ፣ እሱን አድ አድርገው ከዛ ፑሽ አድርገው ይለኛል። ነገር ግን እኔ ትራክ እንዲያደርገው አልፈለግኩም ቴን። ስለዚህ ጊት ኢግኖር ፋይል ላይ ልምጣና ወደታች ቴን ዶት ቴክስት ፋይል የሚባል ቼንጅ ካለበት እሱን ትራክ አታደርገው እለዋለሁ። ሴቭ አደርገዋለሁ ይሄንን። ከዛ አሁን መጥቼ ጊት ስታተስ ብል ምንም ቴንን አሁን እንደ ቼንጅ አያያትም፣ ጊት ኢግኖር ፋይል ብቻ ሞዲፋይ ተደርጓል። ለምሳሌ ግን ሌላ አሁን እዚህ ውስጥ ካልጻፍኳቸው ውስጥ ለምሳሌ ቱ ዶት ቴክስትን ቼንጅ አድርጌ ቢሆን ኤንድ ጊት ስታተስ ብለው ቱ ዶት ቴክስት ሞዲፋይ ሆኗል። ጊት ኢግኖር ፋይል ተፈጥሮ ጊት ኢግኖር ፋይል ሞዲፋይ ሆኗል። ስለ ቴን ዶት ቴክስት የሚያወራበት ነገር የለው፣ ምንም አያወራም። ለምሳሌ ሌላ 11 ዶት ቴክስት የሚባል ልፍጠር። እና ጊት ስታተስ ብለው 11 ዶት ቴክስት የሚባል አንትራክ የተደረገ ፋይል አለ ይለኝ። ቴን ዶት ቴክስትን ፈጥሬያታለሁ፣ ትራክ አላረጋት፣ ምክንያቱም ጊት ኢግኖር ፋይል ላይ ጽፌያታለሁ። ስለዚህ አሁን ሂጄ ይህንን ጊት አድ፣ ጊት ኮሚት ኤንድ ጊት ፑሽ ብል ፑሽ ያደርገዋል። አሁን ይህንን ፔጅ ሪፍሬሽ ባረገው አዲሱን ኮሚት ብነካው ምንም እንዳረግኩኝ ጊት ኢግኖር ፋይል ላይ ይህን ነገር ጨመርክ። ኦኬ 11 ቴክስት የሚባል ፋይል ፈጠርክ፣ ቱ ዶት ቴክስት ላይ ይህን ፈጠርክ። ስለ ቴን ዶት ቴክስት የሚያወራው ነገር የለም፣ የለችም እዚህ ውስጥ ራሱ 11 አለ ይኸው፣ ግን ቱ የለም ማለት ነው። ይሄ ጊት ኢግኖር ላይ አዲስ የሆነ ፋይል ትራክ እንዳይደረግ ከፈለግ ነው። ለምሳሌ ኦልሬዲ ጊትሀብ ላይ ለምሳሌ ዋን ዶት ቴክስት የሚባል አለ። ዋን ዶት ቴክስት ላይ ምንም አይነት ቼንጅ ቢኖርም ትራክ አታርገው ልበል እስኪ። ዋን ዶት ቴክስት ብዬ ስሙን ነገርኩት። ጊት ኢግኖር ፋይል ላይ ጀስት ስሙን መናገር ነው። እዚህ ጋር መጣውና ዋን ዶት ቴክስት ላይ የሆነ ቼንጅ ባረግ ኪፕ ትራክ ማድረግ የለበትም፣ ምክንያቱም ጊት ኢግኖር ፋይል ላይ ነግሬዋለሁ። ግን ጊት ስታተስ ስል ይሁት ዋን ዶት ቴክስት እኮ ሞዲፋይ ሆኗል ይለኛል። እስቲ አድ ላድርገው። ኮሚት ኤንድ ፑሽ ባረግ ዋን ዶት ቴክስት ላይ ያደረኩትንም ቼንጅ አለ። ዋን ዶት ቴክስት መኖር የለባትም ሲጀመር፣ ምክንያቱም አንትራክ ተደርጋለች፣ ትራክ አታርጋት ብየዋለሁ።
ነገር ግን እሷ ሲጀመር ይሄ አዲሱን ኮሚት ብናየው ዋን ዶት ቴክስት ላይ የጨመርኩትን ቼንጅ አምጦታል። ግን ጊት ኢግኖር ፋይል ላይ ዋን ዶት ቴክስት የሚባል ነገር እኮ ጨምሬያለሁ። ትራክ አታደርገው፣ ግን ትራክ ይደረጋል። ለምንድን ነው? ኦልሬዲ ያለ ፋይል ከሆነ ካሽ ይይዛል። ጊት ካሽ ሚሞሪ ላይ ካሽ ይይዛል። ይህን ካሽ ማጥራት አለብን። ካሹን ካላጠራ ነው በስተቀር ጊት ኢግኖር ፋይል ላይ ትራክ አታደርገው ብለው ራሱ ያደርገዋል ማለት። ካሹን ለማጥራት አንድ ኮማንድ አለ። ወደፊት አንዶ ቼንጅ የሚባለው ላይ ድግም እናየዋለን። ነገር ግን ለዚህ ካሹን ለማጥራት አንድ ኮማንድ አለ። ጊት አሬም፣ አሬም ማለት ሪሙቭ ማለት ነው፣ ማይነስ አሬፍ ፋይሎችን፣ ሪከርሲቭሊ ፋይሎችን፣ ምን የሆኑ ፋይሎችን ካሽ የተደረጉ ፋይሎችን፣ ሪከርሲቭሊ ካሽ የተደረጉትን ፋይሎችን ሪሙቭ አድርግልኝ እያልኩ ይሄ ኮማንድ ማለት ጊት አሬም ማይነስ አሬፍ ማይነስ ማይነስ ካሽ። አሁን ይህንን ኢንተር ብለው ዊች ፋይል ሹድ አይ ሪሙቭ። ኦኬ የትኞቹን ፋይል ነው ሪሙቭ ማድረግልህ? አልነገርኩትም፣ ይቅርታ። ጊት አሬም ማይነስ አሬፍ ማይነስ ማይነስ ደስ ዶት ለዋል። ጀስት ስፔሲፊክ ፋይል መናገር ትችላላችሁ፣ ዋን ዶት ቴክስትን ብቻ ከካሽ እንዲያወጣ እንደዚህ። ሁሉንም ማለት ከፈለግኩ ግን ዶት ላለው ማለት ዶት ኦል ለማለት ነው። ስፔሲፊክ ፋይሉ መናገር ከፈለግኩኝ ዋን ዶት ቴክስት፣ ቱ ዶት ቴክስት ምናምን ስፔሲፊክ፣ ግን ሁሉንም ከካሽ ያወጣልኝ ዶት። ኢንተር ልበለው። ከካሽ እነዚህን ፋይሎች አወጣልኝ ሪሙቭ ባረጋቸው። ስለዚህ አሁን ይሄንን ቼንጅ አድ ኮሚት ኤንድ ፑሽ ላርክ እዚህ ጋም ይነግረኛል። ዋን ዶት ቴክስትን እኮ ፑሽ ሳረግ ደልችዋለሁ እያለ ነው። ሪፍሬሽ ባረግ ዋን ዶት ቴክስት የምትባል የለችም። ምክንያቱ ለምንድን ነው? ከካሽ አውጥቻታለሁ። ቅድምም ሲጀመር መኖርም አልነበረባትም ካሽ ውስጥ ስላለች ነው እንጂ። ምክንያቱም ጊት ኢግኖር ፋይል ላይ ዋን ዶት ቴክስትን ትራክ አታርግ ብዬ ነበረ ማለት። ስለዚህ ኦልሬዲ ያለ ፋይል ከሆነ ካሽ ከያዘባችሁ ካሹን ለማጥፋት ከፈለጋችሁ ጊት አሬም ማይነስ አሬፍ ማይነስ ማይነስ ካሽ። አሬም ማለት ሪሙቭ ነው። ማይነስ አሬፍ ሪከርሲቭሊ ፋይሎችን፣ ማይነስ ማይነስ ካሽ ካሽ የሆኑትን። ከዛ ዶት ስፔሲፊክ አንድ ፋይል ብቻ ከፈለግኩ የፋይሉን ስም ካሽ የተደረጉ ነገሮችን ያጠፋል። ደግሞ አንዳንድ የምን ፈለግኩኝ፣ ለምሳሌ አሁን እዚህ ጋር ቴክስት ፋይል ብቻ ነው ያለዋል። አንድ ሪድሚ ፋይል አለ እንጂ ሌላው ቴክስት ፋይል ነው። ሁሉንም ቴክስት ፋይሎች ትራክ አያደርጋቸው። ስለዚህ ምን እላለሁ? ቅድም ኦል ማለት ስታር ነው አይደል ብያለሁ። ምን ልበለው? ሁሉንም ስታር ዶት ቴክስት። ከዚህ በፊት ምንም አይነት ነገር ይኖር ስታር ኦል ዜሮ ኦር ሞር ዶት ቴክስት። ስለዚህ ሁሉንም ቴክስት በዶት ቴክስት የሚጨርሱ ፋይሎችን ትራክ አያደርግም ማለት ነው። ቼንጅ ቢኖራቸውም ለምሳሌ ስሪ ላይ የሆነ ቼንጅ ልበል፣ ፎር ላይ ሲክስ ላይ እያደረግን የሆነ ቼንጆች አሉ። እነዚህም በሙሉ ትራክ ማድረግ የለበትም፣ ምክንያቱም ሁሉንም ቴክስት ፋይሎች ብየዋለሁ። ከዛ በፊት ያው ካሽ ላይ ስለሚይዛቸው ሪሙቭ ላደርጋቸው እነዛ ነገሮች ያሉ ኦልሬዲ ስለሆኑ። አሬፍ ካሽ የሆኑትን ሁሉንም ሪሙቭ ያደርጋቸው። እሺ፣ ከዛ በኋላ አድ ላድርገው። አድ ኮሚት ኤንድ ፑሽ ይሁት። እነዚህም በሙሉ ደልቻለሁ እያለ ነው። እስኪ ጊታቤ ላይ ልምጣና ባየው ቴክስት ፋይሎችን ትራክ አላደረግም። ምንም ብቻ ነው ያደረገው ሪድሚ ፋይል። እሱም ምን ስለሆነ ነው? ኤምዲ ነው ኤክስቴንሽኑ፣ ዶት ቴክስቲ አይደለም። ቢሆን ነሮ እሱንም ትራክ አያደረገው ነበር። ኦል ቴክስት ፋይሎችን። አሁን ለምሳሌ ጃቫ ፋይል ከሆኑ ኦል ጃቫ ፋይሎችን፣ ኦል ፓይተን ፋይሎችን፣ ኦል ዶት ክላስ የሚጨርሱን ፋይሎችን ለማለት ስታር ብላችሁ በቃ ዶት ብላችሁ ኤክስቴንሽኑ መጻፍ ነው ማለት ነው። ፎር ኤግዛምፕል ከሆነ ቦታ እስቲ የጃቫ ኮዶች ላይ አምጥቻለሁ፣ ፔስት ላድርገው። ስለዚህ አሁን እነዚህ ፋይሎች አሉ። እስቲ አሁን ጊት ስታተስ ብል ዶት ክላስ ፓዝ የሚል ፋይል ጨምረሃል፣ ዶት ፕሮጀክት የሚል ፖም ዶት ኤግዜሜል የሚል ሶርስ የሚል ፎልደር ጨምረሃል፣ ታርጌት የሚባል ፎልደር ጨምረሃል። ያው ፎልደርም ኪፕ ትራክ መደረግ ይችላል። ፎልደር ውስጥ ኤስአርሲ ውስጥ ብገባ ሜን አለው፣ እነዚህ ጃቫ ኮዶች አሉት፣ እንደዚህ ካልኩሌተር ዶት ጃቫ የሚል አለው ምናምን። ስለዚህ ጃቫ ኮዶች ምናምን አሉት ማለት ነው። እነዚህን ትራክ ማድረግ ከፈለግኩኝ እተዋለሁ። ከዚህ ውስጥ ለምሳሌ ዶት ፕሮጀክት እና ዶት ክላስ ፓስ ትራክ ቢደረጉ ትራክ መደረግ አያስፈልጋቸውም። ስለዚህ ምን እላለሁ? እዚህ ጋር እመጣለሁ።
dot project ብሎ የሚያስፈልግ ፋይል dot class files እነዚህ አሁን በኤዲተር የሚጨመሩ ፋይሎች ናቸው። ጃቫ ኮድ የምታውቁ ከሆነ አሁን እኔ የምጠቀመው ኢክሊፕስ ከሆነ በኢክሊፕስ ኤዲተር የሚጨመሩ ፋይሎች ናቸው። ምንም አያገባቸውም ከኮዴ ጋር። ስለዚህ አሁን እነሱን አታርግ ብየዋለሁ። አሁን ጊት ስታተስ ብል ይኸው እነሱን ቅድም አድርገውልኝ ነበረ፣ ምክንያቱም ስላልሞላቸው። አሁን ዶት ክላስ ፕሪንተርስ እና ዶት ፕሮጀክትን ኪፕ ትራክስ ለማያደርግልኝ እዚሁ ነው የሚተዋቸው። ሌሎቹን እንትን ይላል አር ላርገው ኮሚት ላርገው ኤንድ ጊት ፑሽ ልበል ኤንድ ፕሮጀክቴን አሁን ሪፍሬሽ ባረገው የጃቫ ኮዱ መጥቷል። የኤስአርሲ ፎልደር ውስጥ ብገባ ይኸው ሜን ምናምን አለው ይገባል ማለት ነው። እንደዚህ ሁሉም ፋይሎች እንደዚህ ይገባሉ። የጃቫ ኮዶቹ በትክክል ገብተውልኛል። ነገር ግን አሁን ላይ ለምሳሌ ደግሞ ሙሉ ፎልደር ለምሳሌ ኤስአርሲ ፎልደር ውስጥ ያለው ነገር በሙሉ እንዲገባ አልፈለግኩም፣ ትራክ እንዲደረግ አልፈለግኩም ልበል። ፎልደር ከሆነ ደግሞ እንዴት ነው የምታደርጉት? ጊት ኢግኖር ፋይል ልክፈተው እና ጀስት ኤስአርሲ ነዋል። ኤስአርሲ የሚባለው ፎልደር ኤስአርሲ የሚባለውን ፎልደር አታስገባው፣ በቃ ትራክ አታርገው። ጻፍኩኝ ጊት ኢግኖር ላይ ኤስአርሲ አልኩኝ ስላሽ ካሽ እንዳይዝልኝ ሪሙቭ ላርገው፣ ያው ኦልሬዲ ስላለ ፋይሉ ኦል እሺ። ስለዚህ አር ላርግ ኮሚት ፑሽ። አሁን ይህን ሪፍሬሽ ባረግ ኤስአርሲ ፎልደር ትራክ አልተደረገም። ይኸው ነበረ ቅድም፣ አሁን ግን ታርጌት ፎልደር ብቻ ነው ያለው። ስለዚህ ፎልደርንም ትራክ እንዳይደረግ ማድረግ ትችላላችሁ። ምን ማድረግ ነው? ጀስት የፎልደሩ ስም ከዛ ስላሽ ሰፓሬተር ነው። አሁን ደግሞ ትራክ ያደርጋል። ደግሞ ትራክ እንዲያደርግ ከፈለጋችሁ ማጥፋት ነው። ከዚህ ለምሳሌ ቴክስት ፋይሎችን ነው ደግሞ ትራክ ያደርግ፣ በቃ አጠፋለሁ። እነዚህንም ደግሞ ትራክ ያደርግ፣ አጠፋለሁ። እነዚህ ይኑሩ በቃ። ስለዚህ አሁን ጊት ስታተስ ብል እነዛ ፋይሎች በሙሉ ይመጣሉ። አር ላርገው፣ ኮሚት ላርገው፣ ፑሽ ላርገው ማለት አሁን አንትራክ ስለሆኑ ሁሉም ነገሮች መምጣት አለባቸው። ይኸው ሁሉም መጡ። ከምን ውጪ ዶት ክላስ ፓዝ እና ይሄና ዶት ፕሮጀክት ያልኳቸው ግን አልመጡ። እዚህ ውስጥ ዶት ክላስ ፓዝ እና ዶት ፕሮጀክት የሚል ፋይል የለም፣ ምክንያቱም እነሱ ገና እዛ ውስጥ ናቸው። ጊት ኢግኖር ፋይሉ ስላሉ ትራክ አይደረጉም። ቼንጅ ኖራቸው አልተኖራቸው ምንም ትራክ አናረጋቸውም ማለት ነው። ነገር ግን አሁን አንዳንድ የምንፈለግኩኝ ለምሳሌ ኤስአርሲ የሚባለው ፎልደር ውስጥ ሜን እና ቴስት አለ። ቴስት የሚባለው ፎልደር ውስጥ ይሄ ያለ ማለት ለምሳሌ እኔ ኤስአርሲ ውስጥ ሆኖ ሜኑን ትራክ ያርገው ቴስትን ትራክ ያርገው። ስለዚህ ምን አደርጋለሁ? እመጣና እዚህ ጋር ኤስአርሲ የሚባለው ፎልደር ውስጥ ቴስትን ትራክ አታርገው በቃ። ስለዚህ ኤስአርሲ ውስጥ ቴስት ፎልደርን ብቻ ነው ትራክ የማያደርገው። ሌሎችን መቀጠል ከፈለጉ ኤስአርሲ ቴስትን ያደርገው ግን ከቴስት ይሄኛውን ሪሶርስ የሚለውን አያደርገው ብዬ ካሰብኩኝ ስላሽ ሪሶርስ ስላለ እንደዚህ መናገር። ኤስአርሲ ሜን ውስጥ ይግባና ደግሞ ለምሳሌ ሜን ውስጥ ደግሞ ጃቫ የሚባለውን አያደርገው፣ ጃቫ የሚባለውን አያደርገው። እንደዚህ ኤስአርሲ ስላሽ ሜን ስላሽ ሪሶርስ ውስጥ አጋጣሚ የለውም ግን እነዚህ ትራክ አያርጋቸው። ስለዚህ አሁን እስቲ ይሄንን አር ላርገው። ካሽ ስለሚይዝ አንዳንዴ ማጥራት አለባችሁ። እሺ ኦልሬዲ ያለ ፋይል ከሆነ ይሄንን ኮማንድ ነው ጌት አሬም ማይነስ አሬፍ ከዛ አድ ኮሚት ኤንድ ጊት ፑሽ። አሁን እዚህ ጋር መጥቼ ሪፍሬሽ ባረገው ኤስአርሲ ፎልደር አለ። ነገር ግን ኤስአርሲ ስላሽ ቴስት ምናምን የሚለው ነው ያለው። ኤስአርሲ ውስጥ ስላሽ ቴስት የሚለው ነው ያለው።
ምክንያቱም ኤስአርሲ ስላሽ ቴስት ውስጥ ምን ይዘ ሪሶርስን አጥፋውና ጃቫውን ያዘው ብያለሁ። ኦኬ ኤስአርሲ ስላሽ ቴስት ስላሽ ጃቫ፣ ከዛ በኋላ ኮ ምናምን የሚል ነገር አለው። እሱንም ይዞልኛል። ጃቫ ውስጥ ኮም አለው ምናምን። ይኸው እሱ ፎልደር ነው ይሄኛው። ማለት ብንገባ እዛ ውስጥ ያለውን ነገር ይዟል። ነገር ግን ሪሶርስ ፋይልን እንዳይዝ ነግሬዋለሁ። ቴስት ውስጥ ሆኖ ሪሶርስ እንዳይዝ አልያዘው፣ ስለዚህ የለም። ከዛ ውስጥ ደግሞ ሜን ውስጥ ደግሞ ይግባና ጃቫውን አያያዘው ብየዋለሁ። አልያዘውም ስልጨምር ሜን ውስጥ ሪሶርስ ባዶ ስለሆነች ባይ ዲፎልት ምንም አይዛት። ቢኖርባት ኖሮ ትራክ ያደርግባት ነበር። ለምሳሌ ኖረባት ብለን ብናስብ የሆነ ሰም ፋይል ኖረባት ብለን ብናስብ እና አድ ኤንድ ፑሽ ብናደርግ ኤስአርሲ ስላሽ ሜን ስላሽ ሪሶርስን ይዞታል፣ ትራክ አድርጓታል። ፎልደሩ ባዶ ስለሆነ ነው። ቅድም ኤስአርሲ ውስጥ ሜን ሪሶርስን ይዟታል። ሜን ጃቫን ግን አልያዘውም፣ ምክንያቱም ኢግኖር አድርግ ብየዋለሁ። ኤስአርሲ ስላሽ ሜን ስላሽ ጃቫን ኢግኖር አድርግ። ከቴስት ደግሞ ኤስአርሲ ስላሽ ቴስት ስላሽ ጃቫ የያዘው ግን ስላሽ ሪሶርስ ስለሆነ አታርግ። ስለዚህ እንደዚህ ፎልደሩን ካተናገራችሁ ስፔሲፊክ ስላሽ እያላችሁ መናገር። ከነጭራሹ ሜኑ ሙሉ ነው የያዘው ብዬ ካሰብኩኝ ኤስአርሲ ስላሽ ሜንም ይቻላል። እስቲ እንትን ልበል ሪሙቭ ላርግ አር ላርግ ፑሽ ላርግ ይህንን መጥቼ ከዛ ሪፍሬሽ ባረገው ይት ኤስአርሲ ስላሽ ሜን የሚባለው ከነጭራሹ የለም። ኤስአርሲ ስላሽ ቴስት ነው እንጂ ያለው ማለት ነው። ስለዚህ ፎልደር መናገር ከፈለጋችሁ ደግሞ ስፔሲፊካሊ ጀስት የፎልደሩን ስም ስላሽ እያላችሁ ካለው ደግሞ ውስጡ ሰብ ፎልደሮችንም መናገር ትችላላችሁ። አሴ ሆል ዝም ብሎ ፎልደሩን ስም ከነገርኩት ደግሞ ሙሉን እዛ ፎልደር ውስጥ ሌላ ሰብ ፎልደር ይኑረው፣ ፋይሎች ይኑሩት፣ ሙሉን ኢግኖር ያደርግላችኋል ማለት ነው። ሌላ ፓተርኖች መናገር ትችላላችሁ። ለምሳሌ ጥያቄ ምልክት ኤ ዶት ቴክስት የሚባል ፋይል ምን እያልኩት ነው? የመጨረሻዋ ፊደል ኤቱን፣ ከዛ በፊት ግን አንድ ካራክተር ትኑራት። ለምሳሌ እንደዚህ አይነት ፋይል ቢያጋጥመው ኤኤ ዶት ቴክስት የሚባል ቢያጋጥመው ኢግኖር ያደርጋል። ቢኤ ዶት ቴክስት ለምሳሌ አለሙ ዶት ቴክስት የሚባል ፋይል ቢያጋጥመው ግን ኢግኖር አያደርገውም። ምክንያቱም ለምሳሌ አልማ አለማ ኤ ራሱ መጨረሻዋ ሆና ይሄንን ኢግኖር አያደርገውም። ምክንያቱም ከዛ በፊት መኖር ያለበት አንድ ካራክተር ነው፣ እቺ የምትወክልልኝ አንድ ካራክተር ነው። ስለዚህ ያው ለምሳሌ እንደዚህ አድርጌ ጽፌያለሁ። ለምሳሌ እንደዚህ ቢኖረኝ ሌላ ፋይል ቢፈጥር ኤኤ ዶት ቴክስት እሺ የሚል ባል ቢኖረኝ ኮፒ ላድርገውና ኬኤ የሚባል ፋይል ቢኖረኝ ለምሳሌ ግን ሌላ አዳ የሚባል ፋይል ቢኖረኝ ከሶስቱ የቱን ትራክ ያደርገዋል? አዳም ብቻ ነው ትራክ የሚያደርገው፣ ሌሎቹን ትራክ አያደርጋቸውም። ምክንያቱም ፓተርን ላይ ጥያቄ ምልክት ኤ ብያዋል። የመጨረሻው ኤ ይኑር፣ ከዛ በፊት ግን ስፔሻሊ አንድ ካራክተር ብቻ ትኖር። ጊት ስታተስ ብለውን እያለኝ ያለው አዳ ዶት ቴክስት ብቻ ነው ትራክ ያልተደረገ፣ ሌላው ትራክ ተደርጓል እያለ ያው ይሄ ሞዲፋይ ስለሆነ ጊት ይኖር ይነግረኛል። ግን እኮ እኔ ኤ እና ኬኤን ከአዳ ጋር ነው የፈጠርኩት። እነሱን ፓተርኑ አያሟላለትም፣ ኢግኖር አድርጓቸዋል። አድ ባረግ ኤንድ ፑሽ ባረግ እንደዛው ማለት ነው። ይህን ነው መጥቼ ሪፍሬሽ ባረገው አዲሱ ኮሚት ላይ ምን እንደተጨመረ ባይ ጊት ኢግኖር አለች፣ አዳ ቶ ቴክስት ግን ተጨምራለች። አዳ አለ ግን እነዚህ ኤኤ ምናምን ያልኳቸውን ፋይሎች ትራክ አላረግም፣ ፓተርኑ ነው ያሟሉ። እንደዚህ ያላችሁ የምትፈልጉትን ፓተርን መጻፍ ትችላለን። ለምሳሌ ይችን ጥያቄ ምልክቷን ግን ስታር ብላት ነሮ ምን እያልኩት ነው? ከኤ በፊት ዜሮ ኦር ሞር ካራክተር ይኑር፣ እነዛን በሙሉ ትራክ አታርግ እያልኩት። ካሹን ሪሙቭ ላርገውና እንዴ
ከኤ በፊት ምንም አይነት ካራክተር ይኑር፣ ግን መጨረሻው ኤ ይሁን። ስለዚህ አሁን በዚህን ጊዜ አንትራክ የሚያደርጋቸው ፋይሎች ኤኤን፣ ኤዲኤን እና ኬኤን አንትራክ ያደርጋቸዋል። ምክንያቱም ከኤ በፊት አትሊስት ዋን አትሊስት ዜሮ ካራክተር ዜሮ ኦርሞር ነው ስታር የምትወክሉ። አዳም ዜሮ ኦርሞር ይዛለች፣ የመጨረሻው ኤ ነው። ከዛ በፊት ምንም ይኑር ትራክ ትደረጋለች። ኤ የሚል ፋይል ብቻ ቢኖረን ራሱ በቃ፣ ምክንያቱም ዜሮ ኦርሞር ነው። ቅድም ጥያቄ ምልክት በሚለው ኬዝ ይሄ አይሟላም፣ ምክንያቱም ከዛ በፊት አትሊስት ዋን ካራክተር መኖር አለበት ተብሏል። ይሄ ግን አይሟላም ማለት ነው። ስለዚህ አሁን መጥቼ ጊት ስታተስ ብለው ራሱ ቴክስት ፋይሎች ላይ ነው የሚለኝ። ተውት፣ ጊታድ ጊት ኮሚት ኤንድ ጊት ፑሽ ብል እዚህ ፋይል ላይ አዳንም አላገኘችም፣ ሌሎችን ፋይሎች ኢግኖር ያደርጋቸዋል። እዚህ ላይ ፓተርን እንጽፋለን። ኮሜንት ማድረግ ከፈለግኩ የኛውን ኮሜንት ለማድረግ እንደዚህ ሃሽታግ ምልክት። ስለዚህ ይሄ ኮሜንት ነው። ኮሜንት ካረኩት የኛው ዶት ፕሮጀክት አይኑር እያልኩት አለ። በቃ ዶት ፕሮጀክት ያልኩትን እንዲኖር እያረኩት ነው። ጊት አሬም ማይነስ አሬፍ ማይነስ ማይነስ ካስት ልበልና ኦል ልበለውና አሁን ጊት ስታተስ ብል ይኸው ዶት ፕሮጀክት ፋይል አብራ ተጨምራለች። ግን እኮ ጊት ኢግኖር ፋይል ውስጥ አለች። ምንድነው ኮሜንት ናት እንጂ እንደ ትክክለኛ ኮድ አያስበው። አሁን ጊት አድ ጊት ኮሚት ጊት ፑሽ ብል ዶት ፕሮጀክት ፋይል መኖር አለባት ማለት ችት ቅድም ይኖር ተደርጋ ነበር። አሁን ኮሜንት አረኩላት። እሱን ኮሜንቶች በሃሽታግ ነው የሚጀምሩት። እነዚህን ቼንጆች ጊት ኢግኖር ፋይል ላይ ማድረግ ትችላላችሁ። ደስ የሚለው ይህንን ነገር በሙሉ ጊትሀብም ላይ ጊት ኢግኖር ፋይል መፍጠር እንችላለን። ለመፍጠር ለምሳሌ ኦልሬዲ ያልተፈጠረ ፕሮጀክት ከሆነ የምናደርግ ኦልሬዲ አዲስ ፋይል ፕሮጀክት እየፈጠርኩ ነው ልበል፣ ኒው ልበል እና የሆነ ሰም ፕሮጀክት ሰም ፕሮ ልበለው ስሙን። እዚህ ጋር ምን ይለኛል? ባለፈው አድ ሪድሚ ፋይል እንደሚጨምር አይተናል። ከሌላ ደግሞ አድ ጊት ኢግኖር የሚላለ ማለት ነው። ጊት ኢግኖር ፋይል ላይ ቴምፕሌቶች ይሰጠናል። ደግሞ ደስ የሚለው ምንም ቴምፕሌት ማልጠቀም ካልፈለግኩ ነን እለዋለሁ። ለምሳሌ ነን ብዬ እንደዛው እንደሆነ ነን ብዬ ልቶ ይሄ ጊት ኢግኖር ፋይልን አትጠቀም እያልኩት ባዶ ጊት ኢግኖር ፋይል። ነገር ግን የምጠቀመው ፕሮግራሚንግ ላንጉች እንደ ቴምፕሌት እንዲያደርግልኝ ይሰጠኛል። ይኸው የምንፈልገውን ለምሳሌ ሲ ብለው ሲ ፕሮግራሚንግ ላንጉች ላይ ጊት ኢግኖር ፋይል ላይ መኖር ያለባቸውን ፋይሎች እነሱን ይሰጠኛል። ዝም ብዬ አሁን ክሬት ባረገው ጊት ኢግኖር ፋይል አለ ብከፍተው ሲ ፕሮግራሚንግ ላንጉች ላይ በስታር ጀምረው ዶት ዲ ብለው የሚጨርሱ አያገቡንም። ዶት ኦ፣ ዶት ኬኦ፣ ዶት ኦቢጄ፣ ዶት ኤልኤፍ የሚባሉ ኦብጀክት ፋይሎች ናቸው። እነሱ ትራክ ተደረጉ አልተደረጉ ምናምን አያስፈልግም። ፕሪኮምፓይል ሄደሮች አያስፈልጉም። እዩት፣ እነዚህን ፓተርኖች ዶት ብሎ ቴምፕ ቨርዥን የሚባል ፎልደር አያስፈልግም። ይሄ ፎልደር አያስፈልግም። ይሄ ፎልደር፣ ይሄ ፎልደር ፓተርኖች እየጻፈ ሲ ፕሮግራሚንግ ላንጉጅ ላይ የሆኑትም ማለት ነው። ኤዲት ማድረግ እችላለሁ። እዚህ ጋር የምፈልገውን መጨመር የሆነ ነገር ዶት ቴክስቱና እነዚህን ነገሮች እንትን አታርግ። ከዛ እዚህ ጋር ኮሚት ማድረግ እችላለሁ። መብቴ ነው ማለት ነው። የሌላም ፕሮግራሚንግ ላንጉጅ ለምሳሌ ጃቫ ላይ ቴምፕሌት አዘጋጅልኝ ብለው አዲስ ኒው አናዘር ፕሮ ልበለው ፕሮጀክቱን ጊት ኢግኖር ይጨምርበት የምጠቀመው ላንጉጅ እነግረዋለሁ። እዚህ ምን ይሁን ጃቫ ይሁን ክሬት ሪፖዚተሪ በቃ የራሴ ጊት ኢግኖር ፋይል አዘጋጀልኝ። ጃቫ ላይ በቃ በአብዛኛው ሰዎች የሚጨምሯቸው ዶት ክላስ ብለው የሚጨርሱት አያገባንም። ዶት ሎግ ሎግ ፋይሎች
ዶሲ ቴክስት እነዚህ ዶጃር እነዚህ ፋይሎች አያስፈልጉን አያገቡን። እነዚህ ትራክ ብናረጋቸው ባናረጋቸውም ችግር የለውም። እንደዚህ ቴምፕሌት ያዘጋጅልናል ማለት ነው። ይሄ አዲስ ፕሮጀክት ስንፈጠር ነው። ኦልሬዲ የፈጠርነው ፕሮጀክት ከሆነ ለምሳሌ እዚህ ጋር ኒው ሬፖ የሚባል ፕሮጀክት አለ፣ ጊት ኢግኖር የለውም። ምናረጋለ ችል አድ ፋይል የሚላላለው አፕሎድ ማድረግ ጊት ኢግኖር ካለኝ አፕሎድ ፋይል ከሌለኝ እስች ጋር ክሬት ኒው ፋይል ላለው። ከዛ እዚህ ጋር ፋይል ኔሙን ዶት ጊት ኢግኖር ከዛ ምን ይለኛል? ልክ ዶት ጊት ኢግኖር አሁን ምንም ሳልጽፍ እዩት፣ እዚህ ጋር ምንም ነገር አልነበረ። ሚሴጅ ዶት ጊት ኢግኖር ብዬ ስጽፍ እዚህ ጋር ጊት ኢግኖር ቴምፕሌት መጠቀም ትፈልጋል ይለኛል። መጠቀም አልፈልግም ካልኩኝ ዝም ብዬ የራሴን ፓተርን መጻፍ እችላለሁ። ምንም አይነት ዶት ቴክስት ብሎ የሚጨርሱትን ፋይሎች ካልፈለግኩ ዶት ክላስ እንደዚህ ማለት እችላለሁ። ነገር ግን ቴምፕሌት ስጠኝ ብዬ ካሰብኩ እዚች ላይ ድሮፕ ዳውን ያመጣል። የትኛውን ቴምፕሌት ምን ፕሮግራሚንግ ላንጉጅ ነው የምጠቀመው? ለምሳሌ ኖድ ልበለው። ስለዚህ ለኖድ እነዚህ ፓተርኖች በአብዛኛው አያስፈልጉም ብሎ ያዘጋጅልኛል። ቼንጅ ማድረግ ከሆነ እዚህ ጋር መጨመር እችላለሁ። ይሁት እንደዚህ አይነት ፓተርን አለው። ለምሳሌ ሪፖርት ብሎ ከዛ በኋላ የሆነ ቁጥር ምንም አይነት ቁጥሮች ቢኖሩ ከዛ ዶት ጄሰን ብሎ የጨረሰውን እንትን አይሆን ዶት ሎክ ምናምን ፋይሎችን እንትን አይሆን እያለ ነው። ይኸው እያንዳንዱ ለኖድ የሚያስፈልጉኝን ቴምፕሌት ሰጠኝ። ካልፈለግኩ ግን ዝም ብዬ ባዶ ነው። አሁን ጊት ኢግኖር ፋይል ይሄ ነው ማለት ኤዲት ማድረግ ከፈለግኩኝ ይችላለሁ ማለት ነው። ኤዲት አረግ ደግሞ ፕሮግራሚንግ ላንጉጅ ከለወጥኩም ጊት ኢግኖር ፋይሉ መሆኑን ስለሚያውቅ ፓተርን እዚህ ጋር ይሰጠኛል። የምን ፕሮግራሚንግ ላንጉጅ ነው? ለምሳሌ ጎ። ይኸው የጎ ፕሮግራሚንግ ላንጉጅ እነዚህ አሉ የምፈልገው። እስቲ ለምሳሌ ፓይተን ላይ እነዚህ ፋይሎች ምንም አያስፈልጉም ማለት ነው። እያንዳንዱ ራሴ ከምጽፍ ከስክራች ከምጽፍ የራሴ ቴምፕሌት ያዘጋጅልኛል። እነዚያው ቴምፕሌት የራሴን የምፈልጋቸውን ነገሮች ደግሞ ካሉ ያው ኤዲት አድርጌ መጨመር የራሴን ፓተርኖችም ግን መጻፍ እችላለሁ ማለት ነው። በዚህ አይነት ሚንስ ጊትሀባችን ላይ አዲስ ሬፖ የሚሆን እየፈጠርን ሳለ ወይም ኤግዚስት ያደረገም ሬፖም ካለ ጊት ኢግኖር ፋይል መጨመር እንችላለን። ከዛ ውጪ ለምሳሌ እንደኔ ቪዥዋል ስቱዲዮ ኮድ ኤዲተራችሁ ከሆነ ኤክስቴንሽኖች ማውረድ ትችላላችሁ። እዚ ጋ ኤክስቴንሽን ላይ መጥቼ ዶት ጊት ኢግኖር ብል ብዙ ኤክስቴንሽኖች አሉ። ለምሳሌ ጊት ኢግኖር ጄኔሬተር የሚባሉ ብዙ አሉ፣ ጄኔሬት የሚያደርጉልኝ ጊት ኢግኖሮች። ይህን ኢንስቶል ባረገው ጊት ኢግኖር ጄኔሬት የሚያደርግልን ዶክመንቴሽኑ አለላችሁ፣ ማንበብ ነው። ይህ ጊት ኢግኖር ጄኔሬት ያደርግላችኋል። ቅድም ጊትሀቡ እንደሰራል ማለት ነው። የጃቫ ላንጉች የምን ላንጉች እያለ ዶት ጊት ኢግኖር ፋይል የምትለዋ ደግሞ ጊት ኢግኖር ፋይል እንድንጽፍ የምታደርገናት። እንደዚህ እያለን ጊት ኢግኖር ጄኔሬተር ሌላም አለ። ከምትፈልጉትን ጊት ኢግኖር እንትን ቴክስት ዴታቻችሁ ላይ እንደ ኤክስቴንሽን መጠቀም ትችላላችሁ። ስለዚህ አሁን እንትን ብሎልኛል። ቴምፕሌት ጄኔሬት እንዲያደርግልኝ ከፈለግኩኝ አሁን ሰርች ማድረጊያ ኮንትሮል ሺፍት ፒ ነው የለ፣ ቪዥዋል ስቱዲዮ ኮድ የምትጠቀሙ ሰዎች ወይም ለማክ ኮማንድ ሺፍት ፒ ነው። ስነካው እዚህ ጋር ጊት ኢግኖር ብዬ ብጽፍ ጄኔሬት ጊት ኢግኖር ፋይል ይለኛል። ስነካ ጄኔሬት ያደርግልኛል ማለት ነው። ምን ላንጉች ነው የምትጠቀመው? ለምሳሌ እዚህ ጋር አዶቤ ዋንሲ ምን ይኸው አንድሮይድ ይኸው ሙሉ ፕሮግራሚንግ ላንጉች አለ። እንዲሁም ከጃቫ ከቀድሞ ከጊትሀቡ የበለጠ ማለት ነው። ከእነዚህ አንዱን ፕሮግራሚንግ ላንጉች እጠይቀዋለሁ። ደስ የሚለው አንድ ፕሮግራሚንግ ላንጉች ብቻ አይደለም፣ ባይ ዲፎልት ብዙ ፕሮግራሚንግ ላንጉቾችን የምጠቀም ከሆነ ሁሉንም። ለምሳሌ አንጉላር እፈልጋለሁ። ኦኬ፣ ከዚህ ውስጥ ሌላ ሲ ፕላስ ፕላስ ሲ እፈልጋለሁ። እነዚህ ላንጉሾች ተጠቅሜያለሁ። የእነዚህን ሶስቱን አንድ ላይ ቼክ ኦል ማድረግ ከፈለጋችሁ እዚች ላይ ሴሌክት ኦል አላችሁ። 541 ላንጉቾች ሰፖርት ያደርጋል ማለት ነው። ካልፈለጋችሁ አንቺ ክል አድርገውና ድጋሚ ቅድም ያረኳቸውን ላንጉር ለምሳሌ አንድሮይድ እፈልጋለሁ አንጉላር፣ ሁለቱ ይብቃኝ። ኦኬ ይኸው ጄኔሬት አደረገልኝ ማለት ነው። ከአንጉላር ላይ የተያያዙ ኢግኖር መደረግ ያለባቸውን ፋይሎች እዚህ ጋር ኮሜንት እያደረገ ይት
ከአንጉላር ጋር የተያያዙ ፋይሎችን ይኸው እነዚሁና ኖድ ሞጁሎች ምናምን ምናምን ከአንድሮይድ ጋር የተያያዙትን ፋይሎች ግራድል ፋይሎችን ምናምን ምናምን ኢግኖር እንዲያደርግልኝ እዚህ ጋር አረገ። ሴቭ ላደርገው የሆነ ቦታ ላይ ፋይል ስሙ ዶት ጊት ኢግኖር ይሁን ማለት ነው። ሪፕሌስ አላደርገው እያለ ነው። ኦኬ ልበለው። ይኸው እና ጊት ኢግኖር ፋይሉ ቪኤስ ኮድ ጊት ኢግኖር ሲንታክስ ሲንታክስ ሃይላይት የሚያደርግላችኋል ለእያንዳንዱ አተም የምትጠቀሙ ከሆነ ቴክስት ኤዲተራችሁ እዛ ላይም ኤክስቴንሽኖች አይጠፉም። ኤክሊፕስ ላይ አይዲኦዎች ላይ ኤክሊፕስ ምናምን ላይ ጊት ኢግኖር ፋይል ጄኔሬተር አላቸው። አንድ ኤክሊፕስ ፕሮጀክት ብፈጥር በውስጡ ጊት ኢግኖር ፋይል አለ። ጊት ኢግኖር ፋይል ለጃቫ ላይ መቅረት ያለባቸው ጊት ኢግኖር ፋይል ላይ ፋይሎች ሲ ፕላስ ፕላስ እየተጠቀማችሁ ከሆነ ሲ ፕላስ ፕላስ ላይ መቅረት ያለባቸው ጊት ኢግኖር ፋይሎች እነዚህን እያደረግን ጊት ኢግኖር ፋይልን መፍጠር እንችላለን ማለት ነው። ከዛ ውጪ ዌብሳይት ዝም ብላችሁ ጊት ኢግኖር ጄኔሬተር ብትሉ አይጠፋም። ኦንላይን ብለው ያው ክሬት ዩዝፉል ጊት ኢግኖር ፋይል ፎር ዮር ፕሮጀክት ቶፓል ዶት ኮም ይላል። ብከፍተው ያው ክሬት እንዳደረግ ነው። ላንጉጅ ምረጥ ወይ አይዲኢ የምጠቀምበት አይዲዲ ኦፕሬቲንግ ሲስተምህን ምረጥ። ለምሳሌ ማክ ነው ማክ ኦኤስ። ሌላ አይዲኤ ኤክሊፕስ ነው የምጠቀመው። ፕሮግራሚንግ ላንጉጅ ጃቫ ነው። ሌላ ምን ይኑረው? በቃ እነዚህ ይኑሩ። እሺ ክሬት ላድርገው። ይኸው ከዛ ጋር የተያያዙት ለምሳሌ ከኤክሊፕስ ላይ የተያያዙ እነዚህ ኢግኖር መደረግ ያለባቸው ፋይሎች አሉ። ሌላ እንደዚህ ከጃቫ ጋር የተያያዙ እነዚህ ያሉላችሁ፣ ከማክ ኦኤስ ጋር የተያያዙ እነዚህ ቅድም ያልኳችሁ ዴስ ስቶር የምትባል ፋይል አለች። እነዚህ ባይ ዲፎልት የሚፈጥሩላችሁ ፋይሎችን ይሄው ጄኔሬት አደረገልን ማለት ነው። ይህን ኮፒ አድርጋችሁ ጊት ኢግኖር ፋይላችሁ ላይ መውሰድ ነው። ኢንተርኔት ላይ ጄኔሬት አደረገላችሁ በቃ ለራሳችሁ። ሌላም ይሄኛው አለ። ዝም ብላችሁ ብሰርችው ያው ጄኔሬት እንዲያደረግላችሁ ያደረግላችኋል ማለት ነው። ክሬት ይላል። ምንድን ነው ላንጉጅ የምትጠቀሙት? እዚህ ጋር ዌብሳይት ነው። ሌላስ ምን ትጠቀማላችሁ? ኤምቱዊ ነው ምናምን። ክሬት ክሬት አደረገው። ዳውንሎድ ማድረግ ከፈለግኩኝ ይሄኛው ደስ የሚለው ዳውንሎድ ኦፕሽን አለው። ዳውንሎድ ይኸው በቴክስት ፋይል መልክ ይኸው ፈጠረው ማለት ነው። ጊት ኢግኖር ፋይሉ እኔ ዶት ጊት ኢግኖር ብዬ እችን ኮፒ አደርጋለሁ። ወይም ኮፒ ማድረግ ከፈለጋችሁ እች ላይ ኮፒ በተናለች። በጣም ስራ ያቀሉላቸዋል ዌብሳይቶች። ይሄም ጊት ኢግኖር ጄኔሬተር ነው። ይሄ የምትፈልጉትን ጊት ኢግኖር ጄኔሬተር መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ ሴሽን ጊት ኢግኖር ይሄ ይበቃናል ማለት ነው። ስለዚህ በዛሬው ሴሽን ዋት ኢዝ ጊት ኢግኖር ፋይል የሚለውን ነገር አየን። ያው ጊት ኢግኖር ፋይል ስንፈጠር ዶት ብለን በስሞል ሌተር ጊት ኢግኖር ብለን እንጽፋለን። የፋይሉ ስም እንደዚህ ነው የሚሆነው ብለን አየን። ሲንታክሱን አየን። ከሲንታክስ ውስጥ የመጀመሪያው ሃሽታግ ብለን ለኮሜንት እንደምንጠቀም፣ ስታር ዜሮ ኦር ሞር ካራክተርስ ኦር ኦል የምትወለውንም እንደምትወክል፣ ፎርዋርድ ስላሽ ዳይሬክተሪ ወይም ፎልደር ሰፓሬተር እንደሆነች፣ ጥያቄ ምልክት ዋን ካራክተር እንደምትወክል፣ በሁለት ዳይሬክተሪዎች መካከል ሁለት ስታር ከተጠቀምን በሁለቱ መካከል ያለ ዜሮ ኦር ሞር ዳይሬክተሪስ ማለት እንደሆነ፣ ለብቻው ከሆነም ኦል እዛ ውስጥ ያለ ሁሉም ዳይሬክተሪ ፋይሎች እንደሆኑ፣ ስላሽን ከተጠቀምናት እንደ ስኬፕ ካራክተር መጠቀም እንደምንችል፣ ኤ ምናምን የሆነ ነገር ፓተርን ጽፈን ሃይፈንን ከተጠቀምን እንደ ሬንጅ እንደምጠቀም፣ ከፊት ለፊት የሆነ ፓተርን ጽፈን ደግሞ ከፊት ለፊት ኤክስክላሜሽን ማርክ ከተጠቀምን ኖት እንደምታደርግብን የፓተርኑ ተቃራኒ እንደማለት ነው። እና ሌሎችም መረጃ ኤክስፕሬሽን መጻፍ እንደምንችል አውርተናል። ሌላ ያወራ ነው በዚህ እንዴት ክሬት እንደምናደርግ ነው። ጊት ኢግኖር ፋይልን ክሬት የምናደርገው እንዴት በቴክስት ኤዲተሮች ኖርማሊ በምንፈልገው ቴክስት ኤዲተር እንደምናደርግ አየን። ጊትሀብ ላይ እንዴት ክሬት እንደሚደረግ አየን። ዌብሳይቶችን ተጠቅመን እንዴት ክሬት እንደሚደረግ አየን ማለት ነው። እናመሰግናለን።